ሰላም ወደ አዲስ ፋክት ቤተሰቦች ያምሊ 26 2013 ዓ.ም ተመረተ ለታይ ዜናዎችን ይዘን መጥተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን አብራችሁን ቆዩ ኢትዮጵያ ዛሬም በኦሎምፒክ መድረክ ሁለት ሜዳሊያዎችን አግኝታለች የትግራይሎችን የመሩ እንደሆነ የሚነገርላቸውና በአገር ክደት የተከሰሱት ጀነራል ጻድቃን ገብረተንሳይ ጥቃት የከፈቱበትን ምክንያት ግልጽ አድርገዋል በአሁኑ ወቅት ጠቅላይ ሚኒስትሩ የተኩስ አቁሙ ላይ በሚስጥር ንዋይ ሲሉ ታማኝ ያሏቸው መልእክቶች እየደረሱ ነው ብለዋል በዝርዝር እንመለስበታል በቅርቡ ለኢትዮጵያ ድሮኖች ሰጣለች የተባለች የታማችውና ውሸት መሆኑን የገለጸችው ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ እንደምታደርግ ስለመግለጿና ፕሬዝዳንቷ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ስለመውራታቸው የምንነግራችሁ ይሆናል የኢትዮጵያ አየር መንገድ ተሰራጭቶብኛል ያለውን አስተኛ መረጃ በተመለከተ መግለጫ አውጥቷል የየር መንገዱን መግለጫና የተፈጠረው ምንድነው የሚለውን ነግራችኋለን። እና ዶክተር ደብረጽዮን አቶ ጌታቸው ረዳ ወይዘሮ ፈትሎርቅን ጨምሮ 41 ተከሳሾችን አፈላልጎ ማግኘትን በተመለከተ ከፖሊስ የተሰማውን መረጃ እናቀብላችኋለን። ውድ ታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። የኢትዮጵያ ጀግና ልጆች ለሚቻ ግርማና ጌትነቱ አለበተሳተፉበት የ3000 ሜትር መሰናክል ወንዶች ፍጻሜ ውድድር ለሀገራቸው መልካም ውጤት አስመዝግበዋል። ለሚቻ ግርማ ሁለተኛው ነው በመግባት ለኢትዮጵያ የብር ሜዳሊያ ሲያስገኝ ጌትነቱ አለ አራተኛ ደረጃ ይዞ በማጠናቀቅ ዲፕሎማ አስገኝቷል። በዚህ ርቀት የውድድር ዘርፍ የኬንያውያን የበላይነት የተገታ ሲሆን የዛሬውን ውድድር የሞሮኮ አትሌት በበላይነት አጠናቋል። በሌላ በኩል በሴቶች 5000 ሜትር ኢትዮጵያዊቱ አትሌት ጉዳፍ ጸጋይ ሶስተኛ ደረጃ በመያዝ አጠናቀቀች። ጎዳፍ ጸጋይ ለኢትዮጵያ ናስ ሜዳሊያ አስገኝታለች። ኔዘርላንድ ንውክላ የተሳተፈችው ትውልደ ኢትዮጵያዊቷ ሲፈናሰን ወርቅ አግኝታለች። አቶ ሱባት ነጋ ወይዘሮ ኬራ ኢብራሂምን ጨምሮ በሽብር ወንጀል የተከሰሱ 19 ተከሳሾች ፍርድ ቤት ቀርበው ክሱ እንዲደርሳቸው ተደረገ። በማረሚያ ቤት የሚገኙት አምባሳደር አባይወልዱና ዶክተር አስግዶም ተስፋዬ ስም ዝርዝራቸው ከመጥሪያው ጋር ተካቶ ስላልታዘዝኩኝ አላቀረብኳቸውም ሲል ማረሚያ ቤት ምላሽ ሰጠ ሲሆን 19ኙ ተከሳሾች ግን በችሎት ተገኝተዋል። ያልቀረቡት ቀሪዎቹ እነ ዶክተር ደብረጽዮን አቶ ጌታቸው ረዳ ወይዘሮ ፈትሎርቅን ጨምሮ 41 ተከሳሾችን ፖሊስ አፈላልጎ ለማቅረብ በትግራይ ክልል ካለው ጸጥታ ችግር አንጻር እንደሚቸገር መግለጹን የፌደራል ከፍተኛ ፍርድ ቤት ለደታ ምድብ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት አብራርቷል። ነገር ግን በችሎት የተገኙ ተከሳሾች የመኖሪያ አድራሻቸውን የትዳር ሁኔታቸውንና የስራቸውን ደረጃ አጠቃላይ ማንነታቸውን ለፍርድ ቤቱ አስመዝግበዋል። ጠበቆቻቸው ዘራይ ወለሰንበትና ታደለ ገብረመድን ክሱን ተመልክተን ተወያይተን ዋስትና ለመጠየቅ ተለዋጭ ቀጠሮ ይሰጠን ሲሉ ችሎቱን ጠይቀዋል። ፍርድ ቤቱ ክሱ ሰፊ በመሆኑና ያልተሟላ የምስል ማስረጃ ባለመሟላቱ ምክንያት ተለዋጭ ቀጠሮ መስጠት እንደማያስፈልግ አብራርቷል። በዚህም አቃቤ ሕግ አሟልቶ ያላቀረበውን የምስል ማስረጃ ከቀጠሮ በፊት እንዳያቀርብ በማዘዝ ክሱን በችሎት ለማሰማት ለናስ 11 ቀን 2013 ዓ.ም ተለዋጭ ቀጠሮ መስጠቱን ከጋዜጠኛ ታሪክ አዱኛ የተገኘ መረጃ ያሳያል። የኢትዮጵያ አየር መንገድ የጦር መሳሪያና ወታደሮችን ወደ ትግራይ ክልል ያጓጓዘ እንደሆነ ተደርጎ በተለያዩ ማህበራዊ ሚዲያዎች የተነገረ ያለው አሉባልታ መሰረተ ቢስ ነው ሲል አስተባበለ። አየር መንገዱ መሰረተ ቢስ ናቸው ያላቸውን የማህበራዊ ሚዲያ አሉባልታዎች የተመለከተ መግለጫ አውጥቷል። ወደ ትግራይ የሚደረጉ ሁሉም በረራዎች ከዳር 2013 ዓ.ም ተምረ ጀምሮ ሙሉ ለሙሉ መቋረጣቸው የሚታወስ ነው ሲል ባስተዋወቀበት መግለጫው በመካከል የአየር ክልሉ ለአጭር ጊዜ ተከፍቶ በነበረበት ወቅትም ከወታደራዊ አገልግሎት ውጪ የሆኑ አስፈላጊ የንግድ በረራዎች ብቻ ይከይዱ ነበር ብሏል። ወደ ክልሉ ይደረገ የነበረው በረራ ዳግም ካንዶር በፊት መቋረጡ የሚታወቅ ነው ያለም ሲሆን በየትኛውም ወቅት ወደ ግጭት ቀጠናዎች የበረራ አገልግሎት ሰተን እንደማናውቅ ለማሳወቅ እንወዳለን ሲል አስተውቋል። አግባብነት ባላቸው የአቪዬሽን አካላት እንደ ዓለም አቀፍ የአየር ትራንስፖርት ማህበር አደገኛ እቃዎች ደንብና ሌሎች አጉራይና ዓለም አቀፋዊ የአየር ትራንስፖርት ህጎችና ደንቦችን በጥብቅ የሚከተልና የሚተገብር መሆኑን በማስተውስም ዓለም አቀፍ የደህንነት ደረጃዎች ዕውቅና እንዳለውም ይገለጻል። ሆኖም ሁኔታው የሆነው ሳለ አንዳንድ ግለሰቦች አየር መንገዱ የገነባውን መልካም ስም ለማጉደፍ ከጉዳዩ ጋር ግንኙነት የሌላቸው ነባርና የቆዩ ፎቶግራፎችና የተሳሳቱ ምስሎችን በፎቶሾፕ በማቀነባበር በመጠቀም ላይ ይገኛሉ ነው ያለው አየር መንገዱ። መለዮ ለባሾች ማለትም ወታደሮች በህዝብ ትራንስፖርት መገልገላቸው የተለመደ ዓለም አቀፍ አሰራር ቢሆንም አየር መንገዱ ግን ጦርነት ወዳለባቸው አካባቢዎች አጓጉዟል ማለት እንዳልሆነም ለማሳወቅ እንደሚወድ ገልጿል። የቀረቡት ውንጀላዎች ሐሰተኛ ከእውነት ይራቁና መሰረተ ቢስ ስም የማጥፋት
ማስፋት ዘመቻዎች መሆናቸውን ደንበኞቹ የሥራ አጋሮቹ ባለድርሻ አካላትና አጠቃላይ ማህበረሰቡ እንዲያውቁለትም ጠይቋል። የቱርክ ፕሬዝዳንት ረሲብ ጣይር ኤርዶጋን ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ ታደርጋለች አሉ። በፕሬዝዳንቱ ይፋዊ የትዊተር አካውንት ላይ እንደተገለጸው ፕሬዝዳንት ኤርዶጋን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ በተወያዩበት ወቅት ፕሬዝዳንት ኤርዶጋን ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ ማድረጓን ተቀጥላለች ብለዋል። አናዶሉ የዜና ወኪል የቱርክ ኮሙኒኬሽን ዳይሬክተርን በመጥቀስ እንደዘገበው ኤርዶጋን ከጠቅላይ ሚኒስትሩ ጋር በነበራቸው የስልክ ውይይት ቱርክ ለኢትዮጵያ ሰላምና መረጋጋት ትልቅ ዋጋ ትሰጣለች ብለዋል። ቱርክ በኢትዮጵያ ከፍተኛ ኢንቨስትመንት ካደረ ጓጋራት መካከለ አንዷ ስትሆን የጨርቃጨርቅና የኤሌክትሪክ ማስተላለፊያ ገመዶች ማምረቻዎችን ጨምሮ የቱርክ ኩባንያዎች 2.5 ቢሊዮን ዶላር በኢትዮጵያ ፈሰስ ማድረጋቸውን ከዚህ ቀደም የቱርኩ ዜና ወኪል አናዶሉ ዘግቧል። ቱርክ በመካከለኛው ምስራቅ መጣኔ ሀብታይና ፖለቲካዊ ጉዳዮች ላይ ጠንካራ ተጽዕኖ ፈጣሪ ከሆኑ ሀገራት መካከለ አንዷ ነች። ይበንዴ እንዳለም ከ5 አመት በፊት ቱርክ ውስጥ በመንግስት ላይ ተመኩሮ የከሸፈው መፈንቅለ መንግስት 5ኛ አመት ለማሰብ በኢትዮጵያ የቱርክ አምባሳደር ከቱርክ ተቋማትና በኢትዮጵያ ከሚገኙ ዲፕሎማቲክ ሚሽኖች ጋር ከሳምንታት በፊት በነበራቸው ውይይት ኢትዮጵያና ቱርክ የሁለትዮሽ ግንኙነታቸውን እያጠናከሩ ይገኛሉ ብለው ነበር። አምባሳደሯ ፖለቲካዊ ግንኙነቶቻችን ጥሩ ናቸው፣ የንግድ ግንኙነቱ መጠናከር አለበት፣ በዚህ ላይም እየሰራን ነው፣ ኢትዮጵያና ቱርክ ወዳጅ ሀገራት ናቸው፣ ወዳጅ ሆነውም ይቀጥላሉ ስለማለታቸው የቱርኩ አናዶል ዘግቧል። በኢትዮጵያ የቱርክ አምባሳደር ጨምረውም በቱርክ መንግስት አሸባሪ የተባለውን የፌቱላህ ጉለን ድርጅት የጸጥታ ስጋት እንዳይፈጥር አንካራና አዲስ አበባ በጥምረት እየሰሩ ነው ብለው ነበር። ከዚህ በተጨማሪም ቱርክ ለኢትዮጵያ ሰራዊት ግልጋሎት ይውላሉ የተባሉ ሰው አልባ አውሮፕላኖችን፣ ድሮኖችን ያቀረበች ነው መባሉን በኢትዮጵያ የቱርክ ኤምባሲ ሐሰት ነው ሲል ማስተባበሉም ይታወሳል። የኢትዮጵያ መንግስት ቱርክ ሰራሽ ድሮኖች ወደ ሀገር ውስጥ አስገብቷል የሚሉ ሪፖርቶች በማህበራዊ ሚዲያዎች ላይ በስፋት መሰራጨታቸውን ተከትሎ ነበር ኤምባሲው የማስተባበያ ምላሽ ሰጥቶ የነበረው። ጀነራል ጻድቃን ገብረትንሳይ ጥቃት የከፈተ ነው መንግስት ቀድሞ ኔታዎቻችንን እንዲቀበል ነው አሉ። የትግራይ ኃይሎችን የመሩ እንደሆነ የሚነገርላቸው ጀነራል ጻድቃን ገብረትንሳይ በአፋርና አማራ ክልሎች ጥቃት የከፈቱት በፌደራሉ መንግስት ላይ ጫና ለማሳደር መሆኑን ለቢቢሲ ተናግረዋል። ጀነራል ጻድቃን ከጦር ኦፕሬሽኖቻቸው አላማዎች አንዱ የፌደራል መንግስት የትግራይ ኃይሎች የተኩስ አቁም ለማድረግ ያስቀመጡትን ቀድሞ ኔታዎች ተቀብሎ ወደ ፖለቲካዊ ውይይት እንዲመጣ ለማስገደድ መሆኑን ከቢቢሲ ኒውስ አወር ጋር በነበራቸው ቆይታ ገልጸዋል። የ68 ዓመቱ ጀነራል በቅርቡ ከሌሎች የህወሓት ከፍተኛ አመራሮች ጋር በአገር ክደት ክስ ተመስርቶባቸዋል። ህወሓትም ከጥቂት ወራት በፊት በአገሪቱ ፓርላማ አሸባሪ ተብሎ መፈረጁ ይታወሳል። ጀነራል ጻድቃን ገብረትንሳኤ በአሁኑ ወቅት በትግራይ ክልላዊ መንግስት ስር የተቋቋመው ማዕከላዊ ሴንትራል ኮማንድ አባል ነኝ ያሉ ሲሆን ትላንት እሁድ ከቢቢሲ የእንግሊዝኛው ክፍል ለቀረበላቸው ጥያቄ የሚከተለውን ምላሽ ሰጥተዋል። ከሰሞኑ በአፋር ክልል በኩል ጥቃት መክፈታችሁ ተሰምቷል፣ ለምንድን ነው በዚያ አገሪቱ ክፍል በኩል ጥቃት የሰነዘራችሁት የሚል ጥያቄ ቀረበላቸው ጀነራሉ ጥቃት ብሎ መጥራት ይከብደኛል ሲሉ መልሰዋል። ለማንኛውም እንደሚታወቀው መላው ትግራይ በጠቅላይ ሚኒስትር አብይ አህመድ ተዘግቶ ነው ያለው። ይህንን መዘጋት መስበር አለብን። ይህንን ለማድረግ አንዱ መንገድ የአፋር አካባቢ ነው። ምክንያቱ ጅቡቲን ከትግራይ የሚያገናኘው ይህ አካባቢ ነው። መዘጋቱ እስካለ ድረስ ይህንን መዘጋት መስበር አለብን። የምናደርጋቸው እንቅስቃሴዎችም ይህንኑ ታላሚ ያደረጉ ናቸው ብለዋል። አክለውም ሁለተኛው ነገር እንደሚታወቀው የተኩስ አቁም ለማድረግ የራሳችንን ቅድመ ሁኔታዎች አስቀምጠናል። ከትግራይ መንግስት ለተሰጠው የተኩስ አቁም ቅድመ ሁኔታ አግባብ የሆነ ምላሽ አልተሰጠም። ስለዚህ ጫና ማሳደር አለብን ያሉትም በአሁኑ ወቅት የሰብአዊ እርዳታ ወደ ትግራይ የገባ ነው ወይ ተብሎ የተጠየቁት ጀነራሉ ለጊዜው የገባ አይደለም የሚል ምላሽ ሰጥተዋል። የሰብአዊ እርዳታ ወደ ትግራይ ሊገባ የሚችልበት ሌላ መተላለፊያ ያለው የሚል ጥያቄ ታክሎላቸውም አዎ ብለዋል። ምዕራብ ትግራይ ነው ያሉ ሲሆን ትግራይን ከሱዳን የሚያገናኘው ሌላኛው አቅጣጫ ይህ ነው ብለዋል። በእሱ አቅጣጫ እርዳታ የገባ ነው ወይ የሚል ጥያቄ ታክልላቸው ጀነራል ሉ አይ ለጊዜው የገባ አይደለም ሲሉ ምላሽ ሰጥተዋል። ለጊዜው የገባ አይደለም ነው ያሉት በሱዳን ድንበር በኩል እርዳታ እንዲገባ ምን መሆን አለበት የሚል ጥያቄ ተነስቶላቸውም አሁን ስልጣን ላይ ካለው የአዲስ አበባ መንግስት ጋር ስምምነት መደረስ አለበት፣ አሊያም ደግሞ መዘጋቱን በመስበር እርዳታ ወደ ትግራይ እንዲመጣ ማድረግ አለብን፣ ከሁለቱ አንዱ መሆን አለበት ብለዋል። በአሁኑ ወቅት በትግራይ ያለውን ሰብአዊ ቀውስ እንዴት ይመለከቱታል የተባሉት ጀነራል ጻድቃን እጅግ አስቀያሚ እንደሆነ አውቃለሁ፣ ይቅርታ ቢሆንም ግን በዚህ ጉዳይ ላይ ዝርዝር ማብራሪያ መስጠት ያለብኝ ሰው አይደለሁም፣ በጉዳዩ ላይ
ላይ ከሚሰሩ ሰዎች ዝርዝር መረጃ ማግኘት ተቻለ የሚል ምላሽ ሰጥተዋል። በአማራ ክልል ላይ ስለምንድነው ጥቃት የምትሰነዝሩት የሚል ጥያቄ ጠየቁት ጀነራል ጻድቃን ገብረተንሳይ በአሁን ወቅት የምናካሄዳቸው ሁሉ ወታደራዊ እንቅስቃሴዎቻችን ሁለት ዋና ዓላማዎች ነው ያሏቸው ብለዋል። የመጀመሪያው በመላው የትግራይ ህዝብ ላይ የተጣለውን መዘጋት ለማስከፈት ነው ያሉ ሲሆን ሁለተኛው ያስቀመጥነው የተኩስ አቁም መንግስት እንዲቀበል ለማስገደድ ነው። ከዚያ አሁን በኢትዮጵያ ላለው ኔታ የፖለቲካ መፍትሄ ለማምጣት ውይይት ይደረጋል ብለዋል። ይገባናል የምትሉት መሬት በአማራ ክልል ስለተወሰደባችሁ አይደለም በአማራ ክልል ላይ ጥቃት የከፈታችሁት የሚል ጥያቄ ከቢቢሲ የቀረበላቸው ጀነራሉ እነት ነው አሁንም ቢሆን የአማራ ሚሊሻዎች ምራብ ትግራይ ላይ ይገኛሉ ይግል ለተወሰደብን እርምጃ ምላሽ ለመስጠት አይደለም በወታደራዊ እርምጃዎች ግዛቶቻችንን መልሰን እንደምናገኝ ምንም ጥርጥር የለውም ብለዋል። አክለውም ግን ያሁኑ ዋነኛ ዓላማችን የተዘጋው ማስከፈትና የተኩስ አቁም ቅድመ ሁኔታዎችን መንግስት እንዲቀበል ጫና ማሳደር ነው ያሉት። የኢትዮጵያ መንግስት የተናጠል ተኩስ አቁም አድርግ ያለው ብሏል። እናንተ የተኩስ አቁም ለማድረግ ቅድመ ሁኔታዎችን ዘርዝራችኋል ከነዚህ ነጥቦች መሰረታዊ የሚባሉት የትኞቹ ናቸው? የትኞቹ ቅድመ ሁኔታዎች ተቀባይነት ቢያገኙ ነው የትግራይ ተዋጊዎች ነፍጣቸውን የሚያወርዱት የሚል ጥያቄ ከቢቢሲ የቀረበላቸው ጀነራሉ የትግራይ መንግስት ግልጽ አድርጎታል አጠቃላይ ሁኔታው በሁለት ከፍለን የምንመለከተው የመጀመሪያው በጦርነቱ ተሳታፊ የሆኑት ወገኖች የተኩስ አቁም ስምምነት ላይ መድረስ ነው። የተኩስ አቁም ለማድረግ ደግሞ ቅድመ ሁኔታዎችን አስቀምጠናል ይም ለህዝብ ይፋ ሆኗል። ከቅድመ ሁኔታዎች መካከል የተዘጋው መንገድ ክፍት መሆን አለበት ሁሉም አገልግሎቶች መጀመር አለባቸው የሰብአዊ እርዳታ ወደ ትግራይ መግባት አለበት ሁለተኛው ደግሞ በአዲስ አበባ የሚገኙ የትግራይ ተወላጆችን ማዋከም መቆም አለበት ሶስተኛ የፖለቲካ እስረኞች መፈታት አለባቸው ብለዋል። የትግራይ ተወላጆች የሆኑ የፖለቲካ እስረኞችን ብቻ ሳይሆን ሁሉም በኢትዮጵያ ፖለቲካ ውስጥ ተሳታፊ የሆኑት መፈታት አለባቸው ነው ያሉት። የመጀመሪያው አጠቃላይ ሁኔታውን የምንመለከትበት አንዱ ነው ብለዋል። በአሁኑ ወቅት ጠቅላይ ሚኒስትሩ የተኩስ አቁሙ ላይ በሚስጥር እንድንወያይ ታማኝነት ያላቸው መልእክቶች እየደረሱና ያሉት ጀነራል ጻድቃን እኛ ይህ ለህዝብ ይፋ መሆን አለበት እያልን ነው ቅድመ ሁኔታዎችም መከበር አለባቸው እያልን ነው ብለዋል። በሁለተኛ ደረጃ የተኩስ አቁሙ ስምምነት ከተደረሰ በፍጥነት ሁሉን አቀፍ ፖለቲካዊ ውይይት ተደርጎ የኢትዮጵያን የፖለቲካ የወደፊት ዕጣ ለመወሰን የሽግግር ሂደት መጀመር አለበት ብለዋል። ቢቢሲ ቀጣይ ያነሳው ጥያቄ ትግራይ አንድ ክልል ነች እንዴት ነው አንድ ክልል በመላው ኢትዮጵያ ዕጣ ፈንታ ላይ ውሳኔ የሚሰጠው አንድ ክልል ናችሁ እኮ የሚል ሲሆን ጀነራሉ ሲመልሱም እኛ ኢትዮጵያን የወደፊት ፖለቲካ እንወስናለን አላልንም የኢትዮጵያ የፖለቲካ ዕጣ ለመወሰን ዋና ከሚባሉት የፖለቲካ ኃይሎች ጋር እኛ አንድ አካል እንሆናለን ያልኩት ብለዋል። በመንግስት አስረዋል ከተባሉት በርካታ ሰዎች መካከል አንዱ የእርሶ ልጅ ሰናይ መሆኑን ተሰምቷል የሚል ጥያቄ ተጠይቀው ተበድሏል አሁን ግን ከእስር ውጪ ነው ከኢትዮጵያ ውጪ ነው ያለው በአዲስ አበባ በሺዎች የሚቆጠሩ ሰዎች በማንነታቸው ብቻ ለእስር እየተዳረጉ ነው እሱም የዚህ ተጠቂ ነው ብለዋል። ትግራይ ከኢትዮጵያ ጋር ምን አይነት ግንኙነት ይኖራታል ብለው ያስባሉ? ራሷን የቻለች ሀገር መፍጠር ነው የምታስቡት ወይስ እንደ ከዚህ ቀደሙ በማዕከላዊ መንግስት የበላይነት መያዝ ትፈልጋላችሁ የሚል ጥያቄ ቀረበላቸው ሲሆን ምላሽ ሲሰጡም ሁለተኛውን አማራጭ እንደ አማራጭ አንመለከተውም የመጀመሪያውን በተመለከተ ግን ህዝቡ ራሱ ነጻ ሀገር መሰረተ ወይም ሌላ የሚለው በትግራይ ህዝብ የሚወሰን ነው የሚሆነው ብለዋል። ነጻነት ወይም በፌዴራል መንግስቱ ስር መቀጠል ከሚለው ጉዳይ በፊት የተኩስ አቁም መደረግ አለበት ከዚያ በኢትዮጵያ ያሉ የፖለቲካ ኃይሎችን ያካተተ ውይይት ቀድሞ መካሄድ አለበት የፖለቲካ ስምምነት ከተደረሰ በኋላ ህዝቡ ይመክርበታል ብለዋል። በዚህ ጦርነት በሁሉም በኩል በርካቶች ህይወታቸውን አጥተዋል ንጹሃን ዜጎች ተገድለዋል እንደው ይሄ ጦርነት አያስቆጭዎትም ወይ የሚል ጥያቄ ተጠይቀው ይህ ጦርነት መደረግ ያልነበረበት ጦርነት ነው በትግራይና አዲስ አበባ ያሉ ከፍተኛ ባለስልጣናት አነጋግሬ ጦርነቱ እንዳይካሄድ እንደ አንድ ዜጋ ጥረት አድርጌያለሁ የአዲስ አበባ ባለስልጣናት ሰላማዊ የፖለቲካ መፍትሄ መስጠት አልፈለጉም የፖለቲካ ፍላጎታቸውን ለመጫን ፈልገዋል ይህ ጦርነት መከሰት አልነበረበትም ይቆጨኛል ጦርነቱን ማስቀረት ይቻል ነበር በተመሳሳይ ሰዓት የትግራይ ህዝብ በመዋጋቱ ደስተኛ ነኝ ያሉትም አክለውም በአሁኑ ወቅት የትግራይ ህዝብ የሚገባውን መጠየቅ የሚችልበት አቋም ላይ ነው ያለው ብለዋል። የኢትዮጵያና የኤርትራ ጦር በአሁኑ ወቅት ትግራይ ውስጥ ይገኛሉ የሚል ጥያቄ ተጠይቀውም አዎ ብለዋል። የኤርትራ ጦር በትግራይ ያለ የኢትዮጵያ ፌዴራል ጦርና የክልል ኃይሎች በምዕራብ ትግራይ ይገኛሉ በስምምነት ይወጣሉ አሊያም እናስወጣቸዋለን ብለዋል። አለም ጠቅላይ ሚኒስትር አብይ አህመድ ሰላም አምጥተዋል ብሎ የኖቤል የሰላም ሽልማት መስጠቱ ስህተት ነው ብለው ያስባሉ የሚል ጥያቄ የተጠየቁት ጀነራል ጻድቃን ተግባሩ ይመሰክራል እሱ እንዲህ ነው ብዬ እኔ ፍርድ ልሰጥ አልፈልግም ባለፉት 3 ዓመታት የሰራቸው ስራዎች ካልመዘኑት አለም ምን ምስክር ይፈልጋል ሲሉ መልሰዋል።